ትልቁ ዳቦ ሊጥ ሆኗል ጋይስ፣ ትልቁ ዳቦ ሊጥ ሆኗል። በቲክቶክ በምንድን ነው ስሙ? እፍ ቲክቶክ እንደ ካፌ ውጣ። በቴሌግራም ስንት አይነት ጉድ አየው፣ ስንት አይነት መልክ አየው ብዬ አልነገርኳችሁም? የጥፍር ቀለም፣ የኮከምበር፣ የካሮት፣ የሽንኩርት፣ የምናምኑ አረምን አረምን አረም ሊያልታየ ጉድ አለ ጋይስ። እንዲያም ሁሉ ጉድ አይታችኋል። ከዛ ሁሉ ጉድ የማን ጉድ አለ መሰላችሁ? ደግሞ ዲቦ ዲቦን መቼም የማያውቅ ሰው የለም። ዲቦ እኔ ግን ሰሞኑን በጣም እያለቀሰች በቲክታክ ላይ ከሮማን ጋር ተጣልታ፣ እኔ በጭራሽ ገለን ቪዲዮ ቀርጬ ለጊፍት ብዬ ለማንም ወንድ አላኩም፣ እባካችሁ ተውኝ፣ እናቴ ልትቀውስ ነው፣ እናቴ ልታብድ ነው ምናምን ብላ ስታለቅስ አመናት። በቃ ውይ አተለው አነ ሽፍቱ ካላስ አነማ ቧዛል አነ ከሌታ ካላስ ማ አላየሁትም። በቃ ይቅር በቃ ብዬ ተውኩትኝ። በቲክቶክ ላይ በምንድን ነው በቴሌግራም እናያለን። አንደኛው አማሳይ እሷ ሆና ተገኘች። ኦኬ ወይዘሮ ድቦ ወይዘሮ ክፍቶ የምልህ እንጂ እሺ፣ ሌላው ነገር ይቅርና ሰሞኑን በቲክቶክ እያለቀስክ ሰምተናል። የኔ ገል አይደለም ከአንገቴ በላይ የኔ መልክ አድርገው ሌላው ሰውነቴ ሌላው ጀስሜን አይደለም የሌላ ሰው ነው አንገቴን ብቻ ተክለውት ነው ብለሽ እየየ ስቴ አመንሽ። እሺ የኔ በልቃጣ የኔ ክፍትንትን የኔ አማሳይ ስንት እንዳደገር ወጥ ስታዳክሪ ቆይተሽ አሁን ላይ ማልቀሱ ምን መጣ? እኔ ያየሁትን አይቻለሁ፣ እኔ ያየሁትን አይቻለሁ፣ አለቀ። አይ እንደው ስንት ነገር የሚገባበት ነገር እንደው የምንም የቃቃ መጫወቻ ሆኖ ይቅር። ይሄ ቃቃ ለምንጫወትበት ይሄ ምንድን ነው የሚባለው ቁሳቁስ፣ የቁሳቁስ መጫወቻ ይሁን የቁሳቁስ ቀማሽ ሆኖ ይቅር። ያን የመሰለ እሙሙ ያን የመሰለ እሙሙ የኔ ንፍላለ የኔ በልቃጣ። እሺ ይሄንን ብለሃል። እሺ አሁን ይሄ ቪዲዮ ምን ይሉታል? የኔ በልቅጥ ይሄስ ምን ይሉታል? እሺ የእስካሁኑ አንቺ አይደለሽም ለማንም ለጊፍተር ብለሽ ወይም ጊፍት እንዲለቁብሽ ብለሽ ላረግሽው ቪዲዮ እኔ አይደለሁም ከአንገቴ በላይ የኔን አንገት ተክለው ሌላ ሰውነቴ እኔ አይደለም ብለሽ አልቅሰሻል። ኦኬ ብለናል። ኦኬ እኔ በልቃጣ ይሄስ ታዲያ ምን ጉድ ነው? ይሄስ እስኪ ምን ጉድ ነው? እስኪ ጓደኞች እስኪ ተከታተሉት፣ ይሄን እስኪ አዳምጡት፣ ይሄንን ነገር እስኪ እንደው እዩት። እናንተ እዩና እናንተ ፍረዱ። በቃ የኔ ብልቀጥ ስትበላቀጭ የኔ እንትን ፀጉርም የለው የኔ እንትን ጠማማም አይደለ ቀጥ ያለ ያለ ነው። ታዲያ ያለ ነገር አለ እንዴ? ንገርኝ እስኪ ያንቺ የተለየ የሆነው በምንድን ነው? ንገርኝ እስኪ እንደውም ከአንቺ የኛ ይሻላል ነው የምንለው። እኛ ባዕድ ነገር አላስገባንበት፣ እኛ በባዕድ ነገር አልሞላ ነው። እቃቃ ስናጫውተው አሏል ነው። እስኪ እንደ ጓደኞች እስኪ እንደ ይህንን ቪዲዮ ተከተሉ ተከታተሉት፣ እስኪ ስሟት ምን እንደምት። እኔም ቡናዬን ደግሞ ልጠጣ፣ እኔም ቡናዬን ልጠጣ። እስኪ የአንቺ ገላ ላይ ምንም ነገር የለውም፣ ነጠብጣብ አይደል? ኧረ ልሳቅ፣ ኧረ ልሳቅ፣ ኧረ ልሳቅ። እናንተዬ ጭስ ያስፈልገዋል፣ ጭስ ያስፈልገዋል። ይሄ መጨስ ጭስ። ታዲያ ደ ምንድን ነው ዲብዬ? ምንድን ነው ይሄ? ማስታወቂያ ነው፣ የጭን ማስታወቂያ። ኧረ ልሳቅ እስኪ፣ ኧረ በስንቱ ልሳቅ።
እኔ የምስቀው ያየሁትን አይቼ ነው። እናንተም ሳቁ። እሺ የኔ በልቃጣ፣ ያንቺ ገላ ከምንድን ነው የተሰራው? የእኛም ገላ አለን፣ የሚገርም ገላ። እኛም እንደዚህ አላልን። እንኳን አንቺ እንኳን አንቺ ንገርኝ እስኪ፣ ይሄ ሁሉ ለጊፍት ነው? እሺ እስከ ዛሬው ነስ። እሺ ውሸት ነው ተብሏል። እሺ ይሄስ ምንድን ነው? ወይዘሮ ዲቦ ወይዘሮ ዲቦራ እ ስንት ስታማስለው ቆይተህ አሁን ደግሞ የኔ ገላ ታውቃለህ። አንድ ጠባሳ ካገኘህበት ከዚህ እስከዚህ ድረስ እኔ እቀጣለሁ። በተለይማ መሀሉማ አይኔን ነው የሚመስለው። እውነትሽን ነው? እውነትሽን ነው ወይ የኔ ብልቅጥ፣ የኔ አማሳይ? ነንበሯን አማሳይ ብዬሻለሁ። ልንገርሽ እናንቺ ኦቴ ገላ ተገንቶ ተሙቷል። ገላ ተገንቶ ተሙቷል። እኔ እኮ ስታለቅሽ ነው እኔ እኮ ስታለቅሽ ነው ደግሞ የገረመኝ ነገር፣ ዋናዋ ሪከርድ ሰባሪ አንቺ ሆነሽ። እኔ አላቅም እንዲህ ወጥቶ እንዲህ ወርዶ ገለመን እያልሽኛል። ለማሳመን ለማሳመን ላይ ታች ስትይ የነበረ ሴትዮ። እሺ ስታዲየም ምን ይባላል? የአይነስ አንገትሽን ቆርጠው ነው የተከሉት? ንገርኝ እስኪ ያንቺ ሙሞ የተለየ ነገር ነው ንገሪኝ። ያንቺ ሙሞ የተጣመመ አይደለም? ያንቺ የኔ ሙሞ እሙ ያለ ነው አለች። የማን ዝርጋ አይተሻል? የማን የተጣመመ አይተሻል? የማን የተወላገደ አይተሻል? ንገሪኝ እስኪ። የሚያውቀው ያውቀዋል። አንቺ ሴት ነሽ፣ ለአንቺ ላሳይ አልችልም። የሚያየው ወይም ደግሞ የሚያውቀው ያውቀዋል። የኔን ሙሙ ንገሪኝ እስኪ። እኔ ሙሙ ከማንም ይበልጣል፣ ከማንም ሴት ኦቴ አየነው እኮ በአደባባይ አየነው። ስንት በአድ ነገር ሲጎርስ፣ ስንት በአድ ነገር ስታጎርሽ። ተው አንተ ደግሞ መቀስ እረዳ እረዳ። የኔ ሙሙ እንደው ተአምር እኮ ነው ዘንድሮ። የማንሰማው ተአምር ነገር የለም፣ የማንሰማው ተአምር የለም። አንድ ቀናተኛ ልጅ አለኝ። እሺ አይኔን ይመስላል አልሽ፣ አፍንጫዬን ይመስላል አልሽ፣ ምኔን ይመስላል አልሽ። ኦኬ ሶ ኦኬ ኖ ፕሮብለም። የእኛን ታዲያ ብናሳየሽማ ምን ልትይ ነው? ግን መታየት ያለበት ወይም ማየት ያለበት አለ። እንደ ዝም ብዬ በአደባባይ እንኩ ተመልከቱ፣ እንኩ ዝገኑኝ፣ እንኩ ምናምን የሚባል ነገር እኔ እኮ እንዴ የለቅሶ ቤት ንፍሮ አይደለም የምዘገን፣ አርገሩ የሚዘግነኝ። አረ ታይቶልሻል፣ ያንቺስ ታይቶልሻል፣ ታይቶልሻል፣ ታይቶልሻል። አይ ጉድ፣ አይ ጉድ፣ ውርዴት፣ አይ ጉርዴት፣ አይ ውርዴት፣ አይ ውርዴት። ይሁን እስኪ እስኪ እንደው ቴሌግራም ገብታችሁ እዩት። ለማንኛውም የዲቦን እሙሙ ገብታችሁ ማየት ትችላላችሁ። እሺ ይሄን ነው ልላችሁ የምችለው እናንተዬ፣ ይሄን ነው ልላችሁ የምችለው። ሌላ ነገር የለም የምላችሁ ነገር።